ሶደሬት እናንተ ሳምንት ሰላም ነው ስለመለስልኝ በመጀመሪያ በጣም አመሰግናለሁ። እኔ እንዲያልጠበቅኩ ነበር። እንዴት መሰለከሽ ሲነግርሃለሁ ጠርባለ መልኩ እኔ ለስደት አዲስ አይደለም። አሁን ያለሁት ዱባይ ነው። ቢሆንም ከዚህ በፊት ሌላ ሀገር ሰርቻለሁ። ሳውዲ 4 አመት ያክል ሰርቻለሁ። 2005 መጨረሻ አካባቢ ነበር ከሀገር የወጣሁት። ነው 2009 ላይ መጨረሻ አካባቢ ወደ ሀገር ገባሁ። በቃ እንደዛ ነው። ለዛ ያን ያክል ጊዜ እየሰራው ነበር ሳውዲ ላይ። በቃ ደርቼም ነገራችን ሲያስተካክሉ ሲቀሩ ወደ ዲጂታል ተመልሼ መጣሁ። አሁን ልነግርህ የፈለኩት ከኢትዮጵያ ስወጥ ከመውጣቴ በፊት ምንም አይነት የወንድ ጓደኛ አልነበረኝ። ያው እንዲህ የሚመጣ በቤተሰብ በትዳር ለትዳር ብሎ እንጂ የሚመጣ እንዲህ አይነት የወንድ ጓደኛ አልነበረኝ። ተማሪ ነበርኩኝ እና እንዲህ አይነት ነገር አላውቅም። ግን ስደት ከወጣው በኋላ እና በዚህ በሚዲያ በመናምን ከሀገሬ ልጆች ጋር በቃ ከማቃቸው ጋር ማለት ነው ከሚያቆኝ ከማቃቸው ጋር መገናኘት በቃ በፌስቡክ ላይ የመገናኘት የማውራት ነገር ተጀመረ። በቃ ሰውን ማግኘት ጀመርኩኝ። ማቀው ሰው ማግኘት ጀመርኩኝ። በዛ ሰዓት ማለት በአካል በቤተሰብ ማቃቸው ልጆች ናቸው። ሁሉንም የሀገሪ ልጅ ነው ልበልህና በቃ እንዲጎረቤታሞች እስከመሆን ያክል የሀገር ልጆች ነው። የተራቀ ሰዎች አይደለም። ከዛ ውስጥ ከአንደኛው ጋር እንዴት እንደሆነ ባላቅም የእንትን ግሩፕ ነበረ አስታውሳለሁ። ዋትስአፕ ግሩፕ ላይ ስልኬን አውጥቶ በዛ ማውራት ጀመረኝ። እኔ ምንም አይነት መጥፎ ነገር አላሰብኩም። ምንም አይነት መጥፎ ነገር የለብኝም። በባህሪ መልካም ሰው ነኝ። ምንም አይነት መጥፎ ነገር የለብኝም። ግን በዙሪያዬ መጥፎ እንትና ሰው ጥሩ ሰው አይገጥመኝም። እንዴት እንደሆነ አላውቅም። ይሄ ማለት ደግሞ ልጁ ቀረበኝ እና ከልጁ ጋር ተቀራርበን እያወራን እያለ ቢያንስ ከቆይታ በኋላ እሱ የፍቅር ጥያቄ ለኔ ያቀረበልኝ በጣም ከቆየም በኋላ እና እኔም እስኪ ከቆየው በኋላ እሱ ለስደተኛ ነበረ። ለስደትም አዲስ ነው። በጣም ከቆየው በኋላ ያው እኔ መጥፎም ጎኑን አላየሁም። ስደትም ላይ ነው ያለው እሱ ይጎዳኛል የሚለውንም አላየሁም። እኔም በቃ ያንን ጥያቄው ተቀብዬ እሺ አልኩት። በቃ መኖር ጀመርን። እኔም በስራ እሱም በስራ በቃ ምናወራው ብቻ በእንትና በስልክ ነው። ቀንም ማታ አንገናኛለን። ያው ከሱ ጋር ብቻ ነው ብቻ ማወራው እና ቀረቤታችን በጣም እንትን ይያለ ሄደ። በጣም ቀረብኩት። እኔ ምንም አይነት መጥፎ ነገር አላሰብኩም። በጣም ቃል ገብቶልኝ ነበረ። መጨረሻ ላይ ግን ያቃሉ የሱ ሊጻና አልቻለም። በቃ ቤተሰብ ለረዳን የመጣሁትና ህይወትሽን ቀጥይ፣ እኔ አንቺ ሴት ልጅ ነሽ፣ እድሜሽን እንትን ማለት አልፈልግም፣ እኔ እዚህ ልቆይ ይችላል አለ። በርግጥ እኔ ገና ነበር እድሜ እና እንዲህ ማለት አልፈልግም ምናምን አለ። እሺ አልኩ። በቃ ምንም እንትን አላልኩም። እሺ አልኩ። የተቀራረብነው እንዳለ ሆኖ እሺ አልኩ። በዛው እንደቀጠልኩኝ የተቀራረብነው እኔ ግን ለመርሳት አልቻልኩም። በቃ ከሱ ጋር ከተለያየን በኋላ ስለሱ እንትን ማለት አልቻልኩም። በቃ ከዛ በኋላ ከሱ ጋር በቃ በዛ መንገድ ከሱ ጋር ያለው ነገር ተቋጨ ልበልክ እንጂ እንዲህ ተቋጨ ሳይሆን በጣም እኔ በጣም በዛ መሀል ተገድቻለሁ። እሱ ራሱ የሆነ እንጃ በቃ ከራሱ ቢመጣም እንትን ለአንድ ቀን እንኳን ስጠፋ ከመስመር ላይ ሲያጣኝና በጣም እንትን ነበር። ልጅ በባህሪ በጣም መልካም ልጅ ነበር እና አንዳንዴ ለኔ ፈጣሪ የሰጠኝ ያክል ይመስለኝ ነበር ልጅ። ከዛ በኋላ ተለያየን። ግን መቼ እንደረሳው አልቻልኩም ነበር። በዛ መሀል እንደዛ ሆኖ ሌላ ሰው ተዋወቀኝ። እሱም ደግሞ እኔን ያክል የራቀ ሰው አይደለም፣ የሀገር ልጅ ነው እና ይጎዳኛል ልጅ ማስበው ሰው አይደለምና ተዋወቅን። በቃ እንደማንኛውም ሰው ተቀራረብን። በርግጥ ከእህቶቹም ጋር ምናምን ጓደኛ ነው እኛ ስለተራራቀ እንትን የለም። አብረን ተምረናል። ከእህቶቹ ጋር ተቀራርበናል። ስለሱ ባህሪ በጣም ባላቅም እሱነቱን አውቀዋለሁ እና ከእህቶቹ ጋር ደግሞ አብረን ተምረናል ምናምን እኔ እንጃ ጓደኛ ሁላ ነበር ማለት ይችላል ከእህቱ ጋር ማለት ነው። በዛ መሀል እያለን
በቃ ልጁ በጣም ከንጋ እንትን እያለ መጣ እሱ ወደደኝ ለባል ከኔም በቃ ያንን እየረሳ ወደሱ እንትን እያልኩኝ መጣሁ እሱ ያለው ሀገር ነበረ በቃ በዛ መሃል ሁሌም ባወራን ቁጥር እኔ ምንም አጥፎ ነገር አላሰብኩም እሱ ሁሌም ስናወራበት ሰዓት ሁሉ ሌላ ነገር አይደለም በቃ ይሁን ጥያቄ ሁሉ የሆነ ከብር ጋር የተያያዘ ነገር ነው ያለው እኔ ግን ምንም አይነት ነገር አላሰብኩም አንድም የሀገሬ ልጅ ነው ይጎዳኛል የሚል አላማ የለኝም ስለዚህ አሁን አንድ ሰው በሚዲያ ታውቁ በፌስቡክ ታውቁ በሆነ ነገር ታውቁ አንድ ሰው በቃ ይሄን ጉዳኝ በቃ እንዲያረጋኝ ብሎ እስከማለት ይደርሳል እኔ ግን እንደዛ አይደለም ይሄ በቃ የሀገር ልጅ ነው ማቀው ነው የሚያቀኝ ነው ቤተሰብኛ ቃል ቤተሰቡን አቃለው ይሄን ያክል ነውና በቃ ከልጁ ጋር በጣም እንትናለን በዛ መሃል በቃ እሱ ያለውን ነገር በቃ እንደማይሆን ነገር አይ ብር ምናምን ሲለኝ እኔ ብር ምናምን አለክልኝ ለምን እንዲህ ትለኛለህ ካልኩ ከዛ በቃ እሺ ብሎ ብሩን ነገር ተወ በቃ በቤተሰብ እሱም ያቀኛል እኔም አውቀዋለሁ በቃ አሁን እሺ የኔ እንድትሆኚ እዛው ይያለው እዛው ሳውዲ ስራ እየሰራ ማለት የኔ እንድትሆኚ ስለምፈልግ በቃ አንቺ እኔ ካለው ራሴን አጠፋለሁ እና የኔ እንድትሆኚ ስለምፈልግ እዛው ይያለሽ እኔ ሙስሊም ነኝ እና በቤተሰብ ኒካ ማሰር አለብን ኒካ ማለት በቃ ከሱ ውጪ ወደ ሌላ እንዳልሄድ ማሰሪያ ነገር ነው ማለት ማሰር ፈልጋለሁ አለኝ በቃ እኔ በቃ አንቺ ጋር ነው መኖር ፈልገው እንዲ ማድረግ ፈልጋለሁ አለ በቃ ከቆይታ በኋላ ሳይሳይ እሱን እኔ ወድጄዋለሁ ማለት እንደወደድኩ በቃ የራስን ስሜት ዝም ብዬ እያጠናው ሲሄድ እኔ ለሱ ቦታ እንዳለኝ እንትን ያንን እየረሳው ለሱ ቦታ እየሰጠሁት መጥቻለሁ ከዛ ውስጤን እንትን ስላይ ይቅርብኝ ውስጤን እንትን ይላልቻለም ከዛ ምንም እንትን አላልኩም ከጊዜ በኋላ መሰጠሁት ከዛ በቃ በቤተሰብ ያለው ነገር ሁሉ በቤተሰብ መንገድ እንዲሆን ተደረገ በቃ ከቤተሰቦቹ ድሮ የሚተዋወቃሉ በቃ ሳሰርጎ ምናምን በቃ አባቴ እኔን ለሱ እንደሰጠ በቃ ሁሉ ነገር እንትን ብለው ጨረሱ ማለት ነው ተፈራርመው ጨረሱ ያው በአካል ሄጂ ባለው ስራ ይሰራል ምናምን ሁሌም ያወራኛል በቃ እና የራሱ የሆነ ቋሚ ስራ በሰው ጥገኛነት ቢሆንም እየሰራ ነበር በቃ ከጊዜ በኋላ ቢያንስ 4 አመት እንደሞላኝ ሳውዲ ሰራ በፊት 2 አመት ሰራ በኮንትራት ነበርኩኝ በጣም ጥሩ ሁኔታ ነበርኩኝ ወጣሁን ጠፍቼ ከዛ በኋላ ከሀገሩ ያላችሁ ሰዎች ውጡ ሲባል በዛ ሰዓት ነበር እንደሚወጣሁት ኢቃማ ነበረኝ በቃ የመኖሪያ ፍቃድ እንትን ብሎ ነበር ስለጠፋው ወጣሁኝ ከቀደይኩ በኋላ ተገናኘ በቃ ምንም አይነት መጥፎ ባህሪ ያሳየኛል ነበር ሀገር እዛው ያለው ሳውዲ ያለው በቃ እንዲህ ያለ በቃ ሁሌም ያወራኛል ባወራኝ በቃ ከዛ በኋላ እኔም ቀረቤታዬ ከሱ ጋር እየቀጠለ መጣ በቃ የኔ ነው በማለት እሱም በቃ ኒካ ማስረናል በቤተሰብን ተዋውቃል በጣም ቀረቤታችን እንትን እያለ መጣ በዛ ጊዜ እኔም በጣም ቀረብኩት በቃ ማለት ያመንኩትኝ እኔ መጥፎ ነገር አላሰብኩም ከኋላ ምን ይመጣል ምናምን የሚለው አላሰብኩም ማለት እምነት አንዳንዴ ሰውን ብቻ ሳይሆን ፈጣሪን አምልክ የምታደርገው ነገር አለና እሱን ልጅ ሳይሆን ፈጣሪን አምኜ በቃ ምንም ነገር እንትን አላልኩም ከዛ እየሰራው ነበርና ጥሩ የሚባል ከፍያ ይከፈለኝ ነበር እና በቃ በየጊዜው እየሰራው እንትን እንደለውና ስራ መያዝ እንደሚፈልግ ነገረኝ ሀገር ላይ ማለት ነው እና ቢያንስ በሳውዲ 20,000 ሪያል እንትን ብዬ ቁብ ገብቼ ምናምን ነበር እሱን ቁብ ለኒስት መጀመሪያ በቃ እንዲ ብሎ በቃ ውጋት ሆነብኝ ላኩለት በቃ ቢያንስ በኢትዮጵያ እስከ 170,000 ብር ነበር የሆነው ላኩለት ከዛ በኋላ በቃ ያ የራሴ ነበር ከዛ በኋላ ቢያንስ 1,000 ብር ጥላለሁ ከዛ በኋላ በወር ሲሰጠኝ ደግሞ 1,000 ብር ቁቤን ከፍላለሁ 1,000 ብር እኔ ጋር ይቀራል ቢያንስ 2,000 ምናምን ብር ይሰጠኛል ቢያንስ በ6 ወር አንዴ ነው ቤት ኪራይም ከፍለው እንደዛ እየሆንኩ እየቀጠል ብያለ ጊዜ ሄደ እሱም በቃ በነጋ በጠባ ቁጥር በቃ ወሬን እየጠበቀ እንዲህ አይነት ነገር ጠይቀኛል እኔ ምንም አይነት መጥፎ ነገር አላሰብኩምና በቃ ቤተሰብን ስላወቀው ምንም በቃ ራሱ ቀይር ሰርቶ ምናምን ይለውጠኛል የሚል እንትን እንጂ እንዲህ መጥፎ ነገሩን አላሰብኩም
በቃ የሆነ ሱቅ ከፈኩኝ ምናምን አለኝ። እሺ ብዬ በቃ ያሱም የአጎቱ ልጅ ነገር ነበረ መሐላችን ላይ ነበረ። እንደውም እሱ ነው መጀመሪያም በቃ ጥሩ ሰው ነው ብሎ በቃ የኒካምና ስር ምናምን የገባባኝ እሱ ነው አሉ። ያው አለ እሱ እና መልካም ሰው ነበረ ልጁ። ያሁን ባላውቅም ያው በሰዓቱ እንጃ እኔም መጥፎ ነው ብዬ መናገር አልችልም። ከጊዜ በኋላ ግን በቃ እሱን ሳይው በቃ የለፋውበትን ሁሉ እንደከሰረ እንደሆነ በቃ ምናምን ነገረኝ። ልሄድ 2 ቀን ወደ ሀገር ልገባ 2 ቀን ሲቀረኝ ያንን የነገረኝ። እኔ በቃ 2 ቀን አሳልፌ ወደ ሀገር ይገባሁ። ቢያንስ 4 አመት ሞላኝ በቃ በዛ ገባሁ። በቃ እንግዲህ ሰራውበት ሁሉ ቢያንስ ቡኬ ላይ ቢያንስ 50,000 ብር በላይ የለም 55,000 ምናምን በቃ ከዛ በላይ የለም። እኔ ጋር በቃ ምንም አይነት ነገር ሁሉ የሰራውበት ሁሉ እሱ ጋር ነው በቃ ማለት ይችላል። ሁሌም በቃ እንትን ባልኩ ቁጥር እንዲያለ ይቀበለኝ። እኔ ምንም አይነት ነገር አላሰብኩም። የሀገርም ልጅ ከመሆኑ የተነሳ ከዛ ሀገር ሄድኩ። በቃ ማድረግ ያለበት አንዳንድ ነገር ነበር። እሱ ነገር እንትን አለ በቃ እኔም አንዳንድ ነገር እንዳደርጉ እንትን አለ ሆነ። በቃ እንድንኖር ነበር የሚፈልገው። አንድ ላይ መኖር ጀመርን። እኔም እሱ ማለት ነው። እኔ በስደት ዓለም ስኖር ያው ህይወት ነው ተዳር ነው ስለተባለ በጣም ብዙ ነገሮችን እንትን ብዬ ነበር በራሴ አላሰብኩም። መልካም ጎኑን እንጂ መጥፎ ጎኑ በቃ እሱ በማወቅ ያደረገው እኔ ግን በቃ ባለማወቅ በቃ ምንም መጥፎ እንትን አላሰብኩም። እርግጥም ያንን ነገር ያደርጋልም ብዬ አልጠረጠረውም። ከጊዜ ደርሶ ሄድኩኝ። አንድ ላይ ሆነ። ግን አንድ ላይ በሆነ ቁጥር ባህሪው እየተቀያየረብኝ መጣ። በጣም ባህሪው እየተቀያየረ በቃ ይደባደባል። ምንም ማያደርገው ነገር የለም። መጥፎ እንትን አለበት። በዛ ላይ በቃ እኔ እጁ ራሱ ንጹህ አይደለም። በቃ ይነካል የሰው ነገር ነው። የሰው ብቻ ሳይሆን የኔንም ጭምር በቃ እኔም እዛ በቃ ጌጣጌጦችን ምናምን በቃ ምንም ነገር ሳይቀር ምን ልበልክ እንዲህ ብዬ መናገራቸው እስከሚከብደኝ ድረስ በቃ ሁሉ ነገሮችን እያነሳ ይሸጣል። እኔ ከሰው ጋር እንትን ማለት አልቻልኩም በሰዓቱ በቃ ይከፋኛል። እቤትም ሄጄ እቤትም ያለው ነገር በግልጽ በተናገርኩ ቁጥር እቤት ያዋሰንተን ይሉኛል። በቃ ራስሽ ነው ወደሽ የገባሽበት በማለት ማለት ነው እንደዛ ይሉኛል። እና እንደዛ ሆኖ እያለ ነገራቶችን እንዲያስተካክል ምናምን በቃ ሱሳስ ይቅማል። በቃ በጣም ይቅማል። ያንን ማቆም አልቻለም። ማቆም አልቻለም። በመሃል በቃ በጣም እየተጋጨን መጣን ከሱ ጋር እና በቃ እኔም ጋር እጄ ላይ ያለውን በዛ መሃል እያለቀ ነው። ስራ መስራት አይፈልግም። በቃ እየሄደ ይመጣል። በቃ እጄ ላይ ያለውን ብቻ እንትን ይላል፣ ያሟጥጣል። እኔ ምንም አይነት መጥፎ እንትን አላየሁም። ራሴን አስተካክላለሁ። ያለፈው አልኳል የከሰርኩት ከሰር ያለው ራስን አስተካክዬ አኖርሻለሁ በቃ ላንቺ ያቅተኝ በሚል እንትን ይለኛል። ምንም አይነት መጥፎ ጎኑን አላሰብኩምና እኔም ያለውን ነገር በሱ ቦታ ሆኜ ሳይሆን በራሴ ቦታ በቃ እምነት ለራሴና በፈጣሪና በራሴ እምነት እንትን ብዬ መኖር ጀመርኩ። በዛ ሰዓት በቃ እሱ በጣም እያሰቃየኝ መጣ። በቃ ይመታኛል እና ውጭ እያመሸኝ መጣ። በቃ በጣም እያመሸለ በልና በቃ እስከ 7 ሰዓት ድረስ ቁጭ ብዬ በሰው ቤት ወኪራይ ቤት በቃ እስከምሰጥ ድረስ እሱን እስከምጠብቅ ደግሞ መጥቶም ደግሞ ቤት ያንንም ሰዓት እንኳን መጥቶ በቃ ዝም ብሎ በሰላም ምናምን አያድርም። በቃ ይሄ የሆነ ነገር ብሎ በቃ የሆነ ግጭት ይፈልጋል። በቃ በዛ መሃል ምንድነው ችግርክ ስለው በቃ ትዳር አለኝ ልጅ አለኝና እኔ አግብቻለሁ ቤተሰብም አያውቅም አንቺም አታውቂም ህይወት አለኝ እና እንደዚህ የሆነ ስልክ ተደውሎ ወዲያውኑ አቋረጡብኝ እና እንደዛ ይለኛል። እኔ በቃ ልጅ አለኝ በቃ ከቤተሰብ ደብቄ ነው እንጂ ይለኛል። ግን በመጨረሻ ከቤተሰቦችም እንትን ስል ያ ነገር ውሸት መሆኑን እንትን አልኩኝ። ግን እኔ በቃ የመጀመሪያ የሆነ ልጁ ማለት ነው የሱ እንትን ቢሆን በቃ ምንም ብሬን ቢያጠፋ ምንም ይጥፋ ይጥፋ አሁን ሰርቼ እያገኘሁ ግን በቃ የመጀመሪያም ስለሆነ ከውስጤ ምንም ላወጣው አልቻልኩም። በሱ የተነሳ ከቤተሰብ ጋጭ ነበርና ቤተሰብ ደግሞ እሱን ካልሽ ከኛ ተጫለሽ እስከማለት ድረስ በርግጥ በድሎኛል። ያው እሱን በደሉን ስላዩ ቤተሰብ እንትን ይለኛል። ግን እሱን ካልሽ ከኛ ተጫለሽ እስከማለት ድረስ ማለት ነው እና በሱ የተነሳ
በቃ ከወንድሞቼ ሁላ እስካሁን ድረስ ይሄው አሁን ያለሁበት ሰዓት ድረስ ከወንድሞቼ ጋር ምንም አይነት ግንኙነት የለኝም። በቃ ከቤተሰብ ጋር ጥሩ ፍቅር የለኝም እና ያለሁት ስደት ላይ ነው። እሱ አለ በቃ እሱ በህይወት አለ። ግን አሁን ከአመት በኋላ እዚህ ከመጣሁ አመት ከምናምን ሆኖኛል። ከአመት በኋላ ምናምን በፌስቡክ አካውንት ገብቶ ይቅርታ እንዳደርግለትና ከኔ ጋር መሆን እንደሚፈልግ ነገር ለኔ እንደማልሆነኝ አውቃለሁ። ውስጤ ምንም አልቆረጠም። እሱ ልጅ የመጀመሪያ ነው። ምንም ጠፍቷል ግን አይሆነኝም። ግን እሱን ከውስጤ ማውጣት አልቻልኩም። ሁለት በሱ የተነሳ ከቤተሰቤ ወጥቻለሁ። በቃ ያለሁት ስደት ላይ አሁን ያለሁበት ሁኔታ ደግሞ ጥሩ ሁኔታ አይደለም። እሰራለሁ ማለት እሰራለሁ እንትን እላለሁ። በቃ ማድረግ ያለብኝ አደርጋለሁ። ግን ሰዎቹ ቶል ደሞዝ ምናምን እንዲህ አይሰጡም። እኔ ምን እንደሆነ አላውቅም። አሁን ራሱ 6 ወር ሆኖኛል። ደሞዝ ምናምን የሚባል ነገር አይሰጡም። በቃ እንዴት እንደሆነ ምን ሀሳባቸው እንደሆነ አላውቅም። ቁጭ ብዬ መስራትም ከብዶኛል እና በቃ ዝም ብዬ መስራትም ከብዶኛል። ያለሁት በስራቸው ቢሆንም በቃ ምንም አይነት ነገር የለም። ከምንም በላይ እርኩስና በጣም ክፉ ሰው ያለበት ቦታ ነው ያለሁትና አሁን በወጣ ራሱ ከሱ የባሰ ህይወት ይገጥመኛል እንዴ። ሁለት በቃ ሌላ በቃ በሱ የተነሳ እሱ በበደለኝ በደል የተነሳ በጣም እሱ ክፉ ነገር ሰርቶብኛል እና በቃ እኔ በቃላት ከምነግርህ በላይ ነው። እኔ በጣም እውነት መናገር አቅቶኛል። ባይንትን እያለኝ ስለሆነ ድምጼ እየታፈነ ነው። በጣም ይቅርታና ከምንም በላይ እንጃላ የመጀመሪያም ስለሆነ መሰለኝ አሁንም በሆነ አጋጣሚ እንኳን የሆነ መስመር ላይ ቁጭ ብሎ ምናምን በማየው ሰዓት ውስጥ የሌላ ስሜት ይሰማል። አትፍቼም ውስጥ ቆርጦ ማልቆረጥ እና ሌላ ሰው መታወቅ አልቻልኩም። በቃ ሌላ ወንድ መታወቅ አልቻልኩም። በቃ እምነት ከውስጤ ላይ እምነት ጠፋ። በቃ ታውቃለህ ለሁሉም ወንዶች ያለኝ አመለካከት መጥፎ ነው ማለት ጥያቄ አላጣሁም። አሁን ባለሁበት ሰዓት ራሱ አለ እድሜም ገና ነኝ። ግን በቃ ያን ቀርቤ ከሰው ጋር ተቀራርቤ ምናምን እንትን ማለት አልቻልኩም። በቃ ይሄን መጥፎ ስሜት ከውስጤ ማውጣት አልቻልኩም። በሱ የተነሳ ከቤተሰብ ተጣልቻለሁና ወንድሞቼን በቅጥ ነው ያሉት እና ማለት ምን ላድርግ ስልክ በስራዬም እዚህ ደስተኛ አይደለሁም እና ቤተሰቦቼም ጋር ይሄን ያክል ያለው በህይወቴም ደስተኛ አይደለሁም። ተስፋ ማጣት ውስጤ ላይ በቃ ጥሩ ስሜት የለም። በቃ ሁሌ አለቅሳለሁ እና ሁሌ ውስጤ ደስተኛ አይደለም። አለቅሳለሁ። ወደ ሀገር ምንም አላስብም። አሁን በእርግጥ ጊዜ ለጨርስ ትንሽ ነው የቀረኝ። ግን በቃ ቢያንስ 6 ወር ያክል ነው 8 ወር ያክል ቢቀረኝ ነው። ግን ሀገርም አላስብም። ሄጄ እሄዳለሁ በቃ የሚል ነገር ውስጤ ላይ አለ። በቃ ተስፋ ማጣት ውስጤ ላይ በጣም እንትን ብሎኛልና ውስጤ እንትን ማለት አልቻልኩም። በቃ ልቤ እሱ አንደኛ እሱን ከውስጤ ማውጣት በታሪክ አልቻልኩም። እንደሆነ አላውቅም። እኔ ከሱ ጋር ተራርቀናል። በቃ የሰራብኝ መጥፎ ስራ ስለሆነ በቃ እንዳልበደልኩትና ጥሩ ህይወት እንዲገጥመኝ እንትን ብሎኛልና በቃ ከሱ ጋር እንዲፈታኝ በቃ እንድለያየው በቃ እንዲፈታኝ ፈልጌም በፍርድ ቤትም እንትን ብዬ ሞክሬ ነበር። ፍርድ ቤትም በመሞከር ሰዓት ሊፈታኝ አልፈለገም። በቃ አስሮ ይዞኛል። ቤተሰብ ወንድም ምናምን ሆኖ ያንን ጉዳይ ሊጨርሱልኝ አልቻሉም። በቃ በዛ ጉዳይ ብቻዬን ነበር እንትን ምለውና ምንም ማድረግ አልቻልኩም። እና እስቲ ምን ላድርግ? በእኔ ቦታ ቢሆን አንድ ሰው ምን ያደርጋል? እና እባክህ እስቲ ያለውን ነገር ሊፈታኝ በቃ ፈትቼውም ሌላ የራሴን ህይወት እንድጀምር ሊፈታኝ አይፈልግም። በታሪክ ማለት ነው። በእስልምና ሃይማኖትና ደንብ እንትን በሸሪዓ ፍርድ ቤት እንትን ብያለሁ እና በአዲስ አበባ ልደታ ከፍተኛ ፍርድ ቤት እንትን ብያለሁ ለ7 ወር ያክል እንትን ብያለሁ እና በቃ ምንም አይነት ውሳኔ ሊሰጠኝ አልቻለም። ቀጠሮ በቃ እንትን ይሰጠኛል፣ ወስጄ ሰጠዋል። መጥሪያ ሲሰጠው ይጠፋል። እሱ በቃ ሲጀምር ጉዳዩን በግልጽ ስለሆነ እንትን ያልኩት በፍርድ ቤቱም ይፈልጉት ነበር። እንደውም ፎቶን ስጪንና በእንትን በጋዜጣ አውጥተን በተገኘበትን ያስ የሚል እንትን እናውጣ እስከማለት ድረስ ነበር የደረሱት። በጣም ከነደሜ እንኳን በቃ አንድ ቀን ቀጥቅጦኝ እንዳለ ከነደሜ እንኳን ሄጄ ቀበሌ ያመለከትኩበት ጊዜ ነበረ። ወለቴ የሚባል ቦታ ነበር። እዛ ቀበሌ ላይ ያመለከትኩበት ጊዜ ነበርና
በቃ እንዴት ብዬ እንደምነግርህ አላውቅም። በአጭሩ ልንገርህ፣ በጣም አበዛሁብህ፣ በጣም ይቅርታ። በቃ ይሄን ያክል ነው። ተጨማሪ የምጠይቀኝ ነገር ካለ እነግርሃለሁ። እሺ ሳሚ፣ አዲስ ነገር አለ ብዬ ማስበው እኔ ጋር የረሳሁት ነገር አለ። እንትን ውስጥ አጠር ባለ መልኩ ነው ያቀረብኩልህ እና እንትን በቃ እኔን እስከማስፈራራት ድረስ በቃ በጩቤ ሁላ አስፈራርቶኛል። ከራሱ ጋር ስኖር ማለት በቃ ገድዬሽ እጠፋለሁ እስከማለት ድረስ ከራሱ ጫን እያለብኝ ነገሮች ሲመጡ አልፈልግም በቃ ሄዳለሁ በሚል ሰዓት እኔ ገድዬሽ እጠፋለሁ እንጂ እኔ በህይወት እያለሁ ከማንም ጋር አትኖሪም እስከማለት ድረስ ማለት ነው። በቃ የአይምሮ በሽተኛ ነው እንዳልል አይደለም፣ ግን የሱ ቤተሰብ ራሱ በሽማግሌ ከከተማ ገጠር እየተመላለስኩኝ እንትን ስል በቃ ቤተሰቦቹ ራሱ እንደ ግዴታ ነው በቃ በተለይ አባቱ እንደ ግዴታ ነው እንትን ያለው ማለት ከሱ ጋር መኖር ግዴታ እንደሆነ ነገር ነው እንትን ያለው እና እኔን በጮቤ እንዳስፈራራኝ ምናምን ሊገለኝ ካንድ ለሶስት ቀን እንዲያነን ሙከራ እንዳደረገብኝ ማመልከቻው ላይ ጽፌያለሁ። ራሴን ያጻፍኩት ማመልከቻው እና እሱን በማየት ፍርድ ቤት የፖሊስና የራሳቸውን ድጋፍ በማድረግ የሴቶችና ህፃናት ጉዳይ እንትን አመልክቼ ነበር። የነሱን የሁሉም ድጋፍ በማድረግ በጋዜጣ እናወጣለንና ጉዳይሽ እንዲሆናል ብለው ነበር። በዛ ሰዓት እነሱ እሱን እየደበቁ እንትን አሉ። ቢያንስ ቢቀርብ ሌላው እንትን ቀርቶ ሌላው ነገር ቀርቶ ያውስ የፍቺ ብቻ እንትን ይጸድቅልኝ ነበር። አሁን እንደ ግዴታ ነው የሆነውና እዚህ ጋር እንዴት ላድርግ በቃ እዚህ ጋር ያለው ነገር በግልጽ እስቲ በዙሪያችን መልካም ሰዎች አይጠፉምና እዚህ መልካም ምክራችሁን እፈልጋለሁ ይበልልኝ። በተረፈ ስለ ሁሉም ትብብር ስለሁሉም ነገር በጣም አመሰግናለሁ። ኢትዮጵያ ለዘላለም ትኑር።